Now, Taiwan's defense ministry has sounded alarm bells about heightened military activity by China. የአሜሪካ ጦር የታይዋንን ሰርጥ ይበልጥ አደገኛ ያደረገች ነው ስትል ቻይና ከሰሰች። አሜሪካ በታይዋን ሰርጥ የጦር መርከቡ አቋርጦ ማለፉን ተከትሎ ቻይናን አስቆጥቷታል። ዘ ኦርላይት በርከን ክላስ ጋይድድ ሚሳኤል በመስራቅ ቻይና ባህር መገኘት የተለመደ አሰራር ተግባራዊ ያደረገ መሆኑን አሜሪካ ተናገራለች። ቻይና የአሜሪካ ወታደራዊ ኃይል ዓለም አቀፉን ህግ እየጣሰ ነው በሚል ከሳለች። አሜሪካ በመስራቅ ኤዥያ ተደጋጋሚ አደገኛ ትንኮሳታ ከሄደለች የምትለው ቻይና አሜሪካ ወታደራዊ እንቅስቃሴዎችን ለደህንነቷ ያሰጋት መሆኑን ቻይና ተከሳለች። የቻይና መሪ ድርጅት ኮሚኒስት ፓርቲ ታይዋንን እንደ ግዛቱ አካል ያያታል። ታይዋንን እንደ ነጻ ሀገር የሚቆጥራ ሳይሆን እንደ ግዛቱ አካል ይቆጥራታል። ፕሬዝዳንት ሺ ጂንፒንግ ወታደራዊ እርምጃ የመውሰድ አማራጭን አልተውትም። አስፈላጊ ከሆነ ወታደራዊ እርምጃ በመውሰድ ታይዋንን ከቻይና ጋር ሊያዋህዷት ይችላሉ። በሌላ በኩል አሜሪካ በታይዋን ግንኙነት አዋጅ መነሻ ለታይዋን እገዛ ልትሰጥ ትችላለች። የታይዋን የመከላከያ ሚኒስቴር 23 የቻይና የጦር አውሮፕላን ታይዋን አካባቢ እየተንቀሳቀሱ መሆናቸውና የጋራ የጦርነት ዝግጁነት ቅኝት እያካሄዱ መሆናቸውን ተናግረዋል። ቻይና ባለፉት 4 ዓመታት በመደበኛነት የጦር አውሮፕላኖች ወደ ደሴቲቱ እየላከች ነው። የጦር አውሮፕላኖቹ በታይዋን ሰማይና የህዋ ክልል ጥሰው ሲገቡ ይታያሉ። የቻይና የጦር አውሮፕላኖች ታይዋን ድንበር አልፈው የሚታዩ መሆናቸው ታይዋንን ሲያስቆጣ ቆይቷል። የቻይና ጦር አውሮፕላኖች በታይዋን መታየታቸውን ብትቃወምም የዓለም አቀፍ ማህበረሰብ ቻይናን ለማስታገስ ሙከራ ሲያደርግ አይታይም። 13ቱ የጦር አውሮፕላኖች የታይዋንን ድንበር ጥሰው መግባታቸውን የታይዋን መገናኛ ብዙሃን አስታውቋል። የቻይና የጦር መርከቦች በገቡባቸው አካባቢዎች ለእንቅስቃሴ ዝግ መሆናቸው ታውቋል። በሁለቱም ወገኖች በኩል ይፋ ባልሆነ መልኩ የአየር ክልሉ የተዘጋ ቢሆንም የቻይና አውሮፕላኖች መደበኛ በረራቸውን እያደረጉ ነው። የቻይና መንግስት የአየር ክልል መስመር ተዘግቷል የሚለውን ክስ አይቀበለውም። ታይዋን ጉዳዩን ለማጣራት ወደ አካባቢው ኃይሏን መላኳን መከላከያ ሚኒስቴሩ አስታውቋል። ከቻይና መከላከያ ሚኒስቴር ደግሞ በጉዳዩ ላይ ለጊዜው የተሰጠ ምላሽ አለመኖሩ ታውቋል። ውጥረቱ የተከሰተው የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን እና የቻይናው የውጭ ጉዳይ ሚኒስቴር ዋንጌ በባንኮክ ተገናኝተው ይወያያሉ ተብሎ በሚጠበቅበት ወቅት ነው። ሁለቱ ከፍተኛ ባለስልጣናት በታይዋን ጉዳይ ላይ በፍራንሲስኮ አርብና ቅዳሜ በሚካሄደው በኤዥያ የፓሲፊክ የኢኮኖሚ ትብብር ጉባኤ ዙሪያ ይወያያሉ ተብሎ ይጠበቃል። የአሜሪካው ፕሬዚደንት ጆ ባይደን እና የቻይናው መሪ ሺ ጂንፒንግ የሁለቱን አገራት ወታደራዊ ግንኙነት ማስቀጠል፣ የቀጥታ ስልክ ለመክፈትና ችግሮችን በጋራ ለመፍታት የሚያስችላቸውን ስምምነት ተግባራዊ የሚሆንበትን አማራጮች ይነጋገራሉ ተብሎም ይጠበቃል። የቻይናው የውጭ ጉዳይ ሚኒስቴር በታይዋን ጉዳይ ላይ ምክክር ያደርጋሉ ተብሎም ይጠበቃል። በዚህ ወር የተመረጡት የታይዋኑ ፕሬዚዳንት ሊቺቲ ከገዢው ፓርቲ መመረጣቸው ይታወቃል። አዲሱን ተመራጭ ፕሬዚዳንት ቻይና አደገኛ አድርጋ ነው የምታያቸው።